ህውሃት ከባድ ድብደባ ተፈጽሞብኛል አለ ኤርትራ ግዙፍ የሆነ ኃይሏ እንዳንቀሳቀሰች ተሰማ በአዳማ ከተማ የኦነግ ሸኔና የህዋት ተላላኪዎች በቁጥጥር ስር ተብሏል ከኦሮሚያ ክልል ወለጋ የተፈናቀሉ በርካታ ዜጎች መንግስትን እየተማጸኑ ነው ዝርዝሩን ነግራችኋለን አብራችሁን ቆዩ በኤርትራ ኃይል ድብደባ ተፈጽሞብኛል ሲል ህዋት አስታውቋል በትግራይ በምትገኝ አዲ ደሃሮ በተባለች አነስተኛ የገጠር ከተማ በኤርትራ የጀት ድብደባ መፈጸሙን አስታውቋል ድብደባውም የተካሄደው በመስቀል በዓል መሆኑን የክልሉ ቴሌቪዥን ጣቢያ ገልጿል በዚህም ድብደባ ሰላማዊ ሰዎች የድብደባው ሰለባ ሆነዋል ነው የተባለው የተጎዱት እንዲሁም የሞቱ ሰዎች ቁጥር በትክክል አልታወቀም የተለያዩ የህይወት አክቲቪስቶችም በኤርትራ ጉዳይ አንድ ሊለን ይገባል ዓለም ሲሉ እየተደመጡ ይገኛሉ በተባለውም የአየር ድብደባ ዙሪያ ኤርትራ ስሟ ቢነሳም እስካሁን ምንም አላለችም ይህን ተከትሎም ድርጊቱን ያወገዘ በይፋ የሚኮነን አካል ወይም መንግስት የለም አንዳንድ አስተያየት እንዳሉትም ህወሀትን በመረጃው ሊታመን እንደማይችል ተናግረዋል የተሰራጨው ይህ የጀት ድብደባ መድረሱ በሚገባ መረጋገጥ አለበት ይላሉ ምናልባትም ህወሀት በራሱ ከባድ መሳሪያዎች በህዝቡ ላይ ድብደባም ፈጽሞ በኢትዮጵያና በኤርትራ መንግስት ላይ ክስ ሊያሰማ ይችላል የቆዩ ቪዲዮዎችም ለዚህ ዓላማ ሊያውላቸው ይችላል ሲሉ ጥርጣሪያቸውን እየገለጹ ይገኛሉ ምክንያቱም ደረሰ የተባለውም ጥቃት በአሳሳቢነት በመውሰድ ዓለም አቀፉ ማህበረሰብ በትግራይ ላይ ከበረራ ነጻ ቀጠና እንዲከልል ለማድረግ በማሰብ ነው እያሉ ሀሳባቸውን እየሰጡ ይገኛሉ ኤርትራ ግዙፍ የሆነ ኃይሏን እንዳንቀሳቀሰች ተገለጸ ከፍተኛ ቁጥር ያለው የኤርትራ ጦር በኢትዮ ኤርትራ ድንበር አቅጣጫ እየተጠጋ እንዳለ ምዕራብያን ሚዲያዎች እየገለጹ ይገኛሉ እየተጠጋ ነው የተባለውም ይህ ከፍተኛ ኤርትራ ጦር ከፍተኛ ትጥቅና ወታደራዊ አቅም ያለው ነው ተብሏል በዚህም አቅጣጫ ከባድ ጦርነትም በቀጣይነት ጊዜያት ሊደረግ ይችል ይሆናል የሚልም ስጋት ጥሏል በሽራር ቁጣጫም በተለይም በስጋቱ በከፍተኛ ደረጃ እየጨመረ እንደሆነ ተነግሯል በዚህም አቅጣጫ ህወሀት ከፍተኛ ኃይሉን እያከማቸ ነው እስካሁንም ባለው ሁኔታ በሽራሮ ግንባር 270 ሰው ቤት ንብረቱን መንደሩን ለቆ ወደ ሽራ አቅጣጫ እየተሰደደ እንዳለ ዘገባዎች እያመለከቱ ነው በዚህ መስመር ላይ እስከ ዛሬም ከነበረው በላይ ከፍተኛውን የጦርነት ንፋስ እየነፈሰ ነው ተብሏል ይህን በዚህ አቅጣጫ ያለውን ወታደራዊ እንቅስቃሴም ምዕራብያኑ በሳተላይት ታግዘው እየተከታተሉ እንደሆነን የተገለጸው የአሜሪካ ስቴትስ ዲፓርትመንት ቃል አቀባይ ኔት ፕራይስ ሰሞኑን በሰጡት መግለጫ የአሜሪካን መንግስት የኤርትራን በኢትዮጵያ ጦርነት ውስጥ መሳተፍ የሚቃወሙ መሆኑንና ኤርትራም ጦሯን ማስወጣት እንዳለባት ማስጠንቀቃቸው ተዘግቧል በአዳማ ከተማ የሸኒና የህዋት ተላላኪዎች በቁጥጥር ስሩ አሉ ተብሏል በአዳማ ከተማ የተለያዩ የጦር መሳሪያዎችን ጨምሮ 82 የኦነግ ሸኔና የህዋት ተላላኪዎች በቁጥጥር ስር መዋሉን የከተማ ጸጥታ አስተዳደር ጽፈት ቤት ገልጿል የአዳማ ከተማ ጸጥታና አስተዳደር ጽፈት ቤት ኃላፊ መኩሪያ ድንቁ ለኢዚያ እንደገለጹት የኦነግ ሸኔና የህዋት ቡድኖች በከተማ መስቀልንና ኢሬቻን ጨምሮ ህዝባዊ በዓላትን ለማወቅ እንቅስቃሴ ሲያደርጉ ነበር ብለዋል በዚህም 33 የኦነግ ሸኔና አባት ወርቤ አባላት እንዲሁም 49 የህዋት ሴሎችን በቁጥጥር ስር መዋላቸውን ገልጿል በመጪው ቅዳሜና ሁድም በፊንፊኔና በሆራ አርሰ የሚከበረውን የሬቻን በዓል ያለምንም የጸጥታ ችግር እንዲጠናቀቅ መስተዳደሩ ከመስራቅ ሸዋዞ ና አጎራባጭ ከተሞች ጋር በቅንጅት እየሰራ መሆኑን ተናግረዋል በተለይም የተቀናጀ የጸጥታ ኃይል ስምሪት በመስጠትም የጸጥታ ኃይል በአንድ ላይ በከተማ በአራቱም መግቢያና መውጫ ቦታዎች በቅንጅት ፍተሻ ስራ እየተሰራ መሆኑን ጠቅሰዋል በተለይም የሬቻ ባል ፍጹም ሰላም የሆኑ እንዲጠናቀቅ የፍተሻ ስራውና የፌዴራል እንዲሁም የኦሮሚያ ልዩ ኃይልን ጨምሮ መደበኛ ፖሊሶችን በማሰማራት ከፍተኛ ጥበቃ እየተደረገ መሆኑን ገልጿል በዚህም 19 ሽጉጦች 6 ክላሽ ና ከ300 በላይ የተለያዩ ተተኳስ ጥይቶችን መያዛቸውን አመልክተዋል እንግዶች አዳማ ከተማ ማርፈው ወደ አዲስ አበባ ቢሾፍቱ የሚሄዱ በመሆኑ የጸጥታ ስራው ከምስራቅ ሸዋ ጋር ህብረተሰቡን ባሳተፈ መልኩ ሰርጎ ገቦችን የመከታተልና ፍተሾችንም በጋራ የመስራትም ስራ ላይ እንገኛለን ብለዋል አባት ወርቤ ወደ ከተማው የገባውና በቁጥጥር ስርም የዋለው ግለሰብ ኬንያ ላይ በኦነግ ሸኔ ወታደራዊ ስልጣና ወስዶ ከሌሎች ግብር አበሮቹም ጋር የመጣ መሆኑን ኃላፊው ጠቅሰው በአዳማም ሆነ በዙሪያ ሰርጎ ገቦችን እንቅስቃሴም ለማምከን ጠንክረን እንሰራለን ብለዋል ከኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርዴጋ ጃርቴና ኡሙሩ ከተባሉ ወረዶች የተፈናቀሉ ነዋሪዎች መንግስት ኦነግ ሸኔ የሚባለውን የኦሮሞ ነጻነት ታጣቂ ቡድን ዘርን መሰረት ያደረገ ጥቃት እንዳደረሰባቸው ተናገሩ መስከረም 122015 ዓ ም በታጣቂዎች ከደረሰው ግድያና አፈና ሸሽተው ባህርዳር ከተማ የደረሱ ተፈናቃዮች መርካቶች መገደላቸውና መታፈናቸውን አስረድተዋል ከጃርቴ ሐሙስ 12 ሰዓት ተኩስ ሲከፈትባቸው ጃርቴና እሙሩ ተነስተው መውጣታቸውንም ተናግረዋል እንዴት ሁነው ይሆን እያልን በእነሱ ስንጨነቅ ሐሙስ የተጀመረባቸው ውድ ሰራዊቱ ጋር ተፋጥው መጡ ሌላው ህዝብ ግን አልቋል ነው ያሉት በእሙሩ ያሉት ደግሞ እነሱን ተከትለው መጠለያ መግባታቸውን ይገልጻሉ መጠለያ የገቡት ብቻ ሲወጡ ሌ ወገኖቻቸው እዛው ረክፈው እንደቀሩም ተናግረዋል ግድያው ተፈጽሞባቸዋል በተባሉም ቦታዎች የስልክ አገልግሎት አሁንም እንደሌለ ተገልጿል አልፎ አልፎ ከፍታማ ቦታዎችም ላይ ብቅ የሚለውም ቢሆን ጥራት የሌለው በመሆኑ ስለ ጥቃቱ አሁናዊ መረጃ በሚገባ ለማግኘት አልተቻለም የስልክ ግንኙነቱ እጅግ አስቸጋሪ ቢሆንም በጃርዴጋ ጃርቲ ምንጮች አገኘን እንዳሉትን መረጃ ብዙ ሰው እንደተገደለና አሁንም መከበባቸውን ጠቁመዋል አሁን እንደተከበቡን የምንሰማው ብዙ ህዝብም አልቋል ቢያንስ ወደ 500 የሚጠጋ እንደዛ አልቋል ሲሉም ገልጸዋል ከጥቃቱ ሸሽቶ ባህር ዳር ከተማ የሚገኙ ተፈናቃዮች ህይወታቸውን ለማትረፍ በየዱር ገደብ ለተበታተኑት ወገኖችም መንግስት እንዲደርስላቸው ተማጽነዋል ሰሞኑን በሆሩ ጉድሩ ወለጋ ጃርዳጋ ጃርቴ በተፈጸመው የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥም ተጠልሎ የሚገኙ ተፈናቃዮች አስከፊ ያሉትን የህይወት ገጽታ እየመሩ መሆኑን አመልክተዋል እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከሶስት ሺህ በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ህይወት ውስጥ እንደሚገኙም ነው የተገለጸው መስከረም 12 ቀን በኦሮሚያ ክልል ሆሮጉዱሩ ወለጋ ዞን ጃርዳ ጃርቴ ወረዳ ታጣቂዎች ሰላማዊ ሰዎች ላይ በከፈቱት ጥቃት ተፈናቅለው ሻምቡ ከተማን በሚገኘው ዩኒቨርሲቲ ተጠጥለው የሚገኙ ነገር ግን ሲባል ስማቸውን ያልተናገሩ ተፈናቃዮች እንዳሉትም ያሉበት ሁኔታ እጅግ አስከፊ እንደሆነ ነው የገለጹት ተፈናቅለውም የመጡት ቁጥራቸው ከመብዛቱ የተነሳም በወለግ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቆ እያደሩ እንደሚገኙም ተናግረዋል እንዲሁም መንግስት አንድ ነገር እንዲያደርግላቸውም ጥሪያቸውን አቅርበዋል